akam jirtu daawattoota keenya kan daawachaa jirtan Ethiopian Christian Media dha aragaa fi bashannansiisaa qabannee dhiyaanneerra subscribe gochuun amma xumura qophii keenyaatti nu wajjiniin tura. ንዳንጃ ዶክተር አብይ አህመድ ሜቀስ ወይኔ 14 ኩመ ኩዳሙ ዶክተር አብይ ነው ተማላ ነው ኢትዮጵያ ንዳንጃ ዶክተር አብይ አህመድ ሜቀና እያ ሰደብኝ ያ ዶክተር አብይ ዶክተር አብይ ዶክተር ማቢ ብልጫ ብያት ንዳንጃ ዶክተር አብይ አህመድ ሜቀና ኮንበተኩ ንዳንጃ ዶክተር አብይ አህመድ ሜቀና ኩመሰዲ ንዳንጃ ዶክተር አብይ አህመድ ሜቀና ኩመሸንታ አከተል ማመቆጥት ኩመድ በለማምናም ጀዋን ያዱነ ተፈካት ዶክተር አብይ አህመድ ሜቀና አኖ ከነም በኩ ካንኮኝም በኩ ዶክተር አብይ አህመድ ነማ ንዳንጃ ዶክተር አብይ አህመድ ሜቀና በሬ ነው ኩማ ጃታም ዶክተር አብይ ፕሬዝዳንት ዳ ንዳንጃ ዶክተር አብይ አህመድ ሜቀና ከሚዲያ ሞከ ሪያሊቲ ሪያሊቲሳ አኖ ንዳንሳ ዮ ንዳንሳ ጀተ ኮት ፍራቱ አንገረም መነሰ ገልተማ ፋን ቢታ ወንተ ጀዱ ከነያዱ ንዳንጃ ዶክተር አብይ አህመድ ሜቀስ ትፈቅ ሜቃ ብሪኩ መሻሉት ሚንዳን ጂአ ዶክተር አብይ አህመድ ሜቀል ላኮፍ ሳንቲል ማም ኩመሸኒኪ ኩመሸኒ ብሪኩ ሸኒ ሚንዳን ጂአ ዶክተር አብይ አህመድ ሜቀል ናኖ ኩማ ስለዚህ እንደተበልሰ ጅኑታት ንዳንጃ ዶክተር አብይ አህመድ ሜቀ ኩለለም ንዳንጃ ዶክተር አብይ አህመድ ሜቀ ባይንሳ ገቲሳ ገቲሳ ላኮሰን ያሺ ሃሺ ሃሺ ኑትማቴ ባይኛ ዱጋ ስለና ማፈሳ ቡቡ ሰላም አስከረከ አትንገረገነ እሺ ንዳንጃ ዶክተር አብይ አህመድ ሜቀስ ትፈቃ ማለት አንይ ማተ ከነናት ትመረ ትልማም ታከ ትልማ ኩመ ሸንታ ማርታ እንጂ ንዳንጃ ዶክተር አብይ አህመድ ሜቀስ ትፈቃ እንደንደኝ መስ ለኮፍሳ ሻካሉ እንደንደስ እንደንደኝ ሶቅሶ ለኮፍቱ በቃ እንደንደኝ አቶ አይና መናሰዳ ኩመሰደተ ንዳንጃ ዶክተር አብይ አህመድ ሜቀ ኦ ኢምቤጉስ ቲልማሙዳ ለኮፍሳ ቲልማሙ አኔ እንደንደው ሚንዳ ዶክተር አክፍትነ ሚንዳ ቢነማ በየቡልቹ ዶልም ቲልማሙ እንደንዳው እንደንዳው ሞተነው ዘብ ኤጋ ዳውቶ ተከኛ ጋፊሌ ጉያ አራተከሲን ባየ ቦርታን አብዲ ጉዳ ቃም አማ የሮ ዴብሳስ ምልቲም ገየራ ሚንዳን ዶክተር አብይ አህመድ አሊ ሜቀ ከጀዱትሪ ሚንዳን ሳኒ ኩመኩዳጃ ጉዳ ገለተው ሰብስክራይብ ትንደገቱ